ህይወት ምንድን ናት? እውነት ምንድን ነው? ውበትስ? እኛ ማንን? ማለቂያ የሌለው ጉዞ። በምድራችን ላይ በርካታ ፈላስፋዎች ታይተው አልፈዋል። ከነዚህ መካከል የጀርመኑ ሄግል፣ የግሪኩ አርስቶትል፣ የፈረንሳዩ ዴካርት፣ የሮሙ ማኪያቬሊ፣ ኢትዮጵያዊው ዘርዓ ያዕቆብ ጥቂቶቹ ናቸው። እነዚህ ፈላስፋዎች በዘመናቸው በርካታ ጥያቄዎችን አንስተዋል፣ ደቀ መዝሙራቸውንም አስደምመዋል። በግሪኮች ፍልስፍና ፊሊያ እና ሶፊያ ከሚል ቃል ነው ተወሰደው። ሶ ፍልስፍና ማለት ጥበብን ማፍቀር ወይ ጥበብን መውደድ ነው በዛኛው ትርጉም ስንሄድ። ይሄንን በደም ሰፋ አድርገን ስናስበው ፍልስፍና ማለት እውነትን የምንፈልግበት ጥበብን የምንሻበት መንገድ ነው። ህግ ምንድነው? ሰው ምንድነው? ህይወት ምንድነው? እውነት ምንድነው? ፍትህ ምንድነው? መንግስት ምንድነው? እኔ ማን ነኝ? እንደዚህ አይነት ጥያቄ በመጠይቅበት ሰዓት ላይ እነዚህ ጥያቄዎች የፍልስፍና ጥያቄዎች ናቸው። ሁሉም ሰው ዓለምን የሚያይበት መነጽር አለ፣ እይታ አለ። ስለዚህ እኔ ዓለም ውስጥ ያለኝ ቦታ ምንድነው? የነገሮች ተፈጥሮ ምንድነው? ደግነት ምንድነው? በጎነት ምንድነው? ፍትህ ምንድነው? ደስታ ምንድነው ብለን ስንጠይቅ በግለሰብ ደረጃ የህይወትን ትርጉም ለመዳሰስና ለማወቅ የምናደርገውን ጥረት ፍልስፍና ብለን መጥራት እንችላለን። ፍልስፍና ጥልቀት ባለው መንገድ ስለ እውነት፣ ስለ ጥበብ፣ ስለ መኖር እና ስለ ዓለም በአጠቃላይ በጥልቀት የምንመረምርበት ሳይንስ ነው። ፍልስፍናና ኢትዮጵያ እንዴት ተገናኙ? ይህ ጉዳይ ለረጅም ዘመናት ሊቃውንትን በሁለት ጎራ ከፍሎ ሲያሟግት የነበረ ነበር። አንደኛው ጎራ በምዕራቡ ዓለም የፍልስፍና አረዳድ በመቃኘት ኢትዮጵያ ፈላስፋም ሆነ ፍልስፍና የላትም የሚል ሲሆን፣ ሌላኛው ጎራ ደግሞ የለም የለም ኢትዮጵያ ፈላስፋም ፍልስፍናም ነበራት በማለት ስነ ቃሎችን በማንሳት አንዳንድ ድርሳናትን በመጥቀስ ያስረዳሉ። እኛም ከዘርዓ ያዕቆብ እይታዎች የራሱ ፍልስፍና የሌለው ማህበረሰብ የለም በማለት ጀምረናል። ኢትዮጵያ ውስጥ ፍልስፍና አለ ወይ? ፈላስፋ አለ ወይ? መፈላሰፍ ምንድን ነው የሚለው ጥያቄ ከአፍሪካ ፍልስፍና ጥያቄ ጋር ቀጥተኛ የሆነ ግንኙነት አለ። ስለዚህ የአፍሪካ ፍልስፍና ደግሞ በታሪክ የመጣው ምንድን ነው? አውሮፓውያን አፍሪካንና ሌሎች ማህበረሰቦችን በቅኝ ግዛት ከመግዛታቸው በፊት ልክ ወታደሮቻቸውን ከመላካቸው በፊት በተለያዩ አስተምህሮቶች አፍሪካውያን ማሰብ አይችሉም፣ ስልጣኔ የላቸውም፣ ባህል የላቸውም፣ ሃይማኖት የላቸውም። ስለዚህም ደግሞ ከምዕራባውያን ጋር የሚስተካከል ስብዕናና ማንነት የላቸውም የሚል አመለካከት ነበራቸው። ስለዚህ በዚህ ላይ ተመርኩዘን የአፍሪካ ፍልስፍና የመጣው ምንድን ነው? አፍሪካ ውስጥም የፍልስፍና ባህል አለ። አፍሪካውያንም ልክ እንደ ሌሎች ማህበረሰቦች ሁሉ ምክንያትን ተጠቅመው ዓለምን ማየት ይችላሉ የሚል ክርክር ነበር። የሰው ልጅ አእምሮ ባዶ ሆኖ ስለማያውቅ ባዶነትን ማሰብ ራሱ ከባድ ስለሚሆን አንድ ሀገር፣ አንድ ማህበረሰብ የራሱ የአለባበስ በዩ፣ አለቃቀስ በዩ፣ አጻጻፍ በዩ፣ አነጋገር በዩ፣ አደራረግ በዩ፣ የፖለቲካ ስርዓት ሊሆን ይችላል፣ የገቨርንመንት ሲስተሙን እሱም ስታይ፣ የችግር አፈታቱን ስታይ፣ ነገሮችን የሚከውንበትን ነገር ስታይ አንዳች ጥቁምታ አለው። ኢትዮጵያ ፍልስፍና የላትም ካልን ዓለም ሁሉ ፍልስፍና የለውም እንደማለት ነው። ምክንያቱም ኢትዮጵያ ማለት መጀመሪያ በዓለም ላይ እንደ አገር የኖረች ሀገር ኢትዮጵያ ነች። እንደውም ታላቁ የግሪክ ሂስቶሪያን የታሪክ ሰው ሄሮዲተስ ምን ይላል? መጀመሪያ ሲቪላይዜሽን ፍልስፍናው ወዘተ ሁሉ የጀመሩት ኢትዮጵያኖች ናቸው ይላል። ከዚያ ኢትዮጵያኖች ለግብጽ ሰጡ፣ ከግብጾች ደግሞ ወደ ግሪኮች ተላለፈ፣ ከዛ ደግሞ ወደ ከግሪክ ደግሞ ወደ አውሮፓውያን ሄደ ብሎ ነው የሚናገረው። ለምሳሌ ሆ የሚባል አንድ ጸሐፊ ምን ይላል? ኢትዮጵያኖች ሙዚቃን ለመጀመሪያ ጊዜ ያስተማሩ፣ ሳይንስንና ሌሎች አርት
የመሳሰሉትን ነገር እና ፍልስፍናን ለመጀመሪያ ጊዜ የፈጠሩ ሰዎች ናቸው ብሎ ይላል። ጥበብን የሚፈልገው ሰው ነው። ሰው ደግሞ በማህበር ደረጃ የሚደራጅ ፍጡር ነው። ስለዚህ ኢትዮጵያዊ ማህበረሰብ ፍልስፍና ያስፈልጋል ወይ ስንል፣ አዎ ያስፈልጋል። ምን አይነት ፍልስፍና ነው ካልን፣ ማህበረሰቡን የሚመስል እና ሰውነቱን የሚገልጽ ፍልስፍና ያስፈልጋል። ስለዚህ ኢትዮጵያዊን እንደ ማህበረሰብ ከወሰድነው ፍልስፍና አለው ማለት ነው። ፍልስፍና በአቀራረቡ አፋዊ ወይም ጽሑፋዊ ሊሆን ይችላል። በሀገራችንም እድሜ ጠገብ ከሆኑት የትርጉም የፍልስፍና ስራዎች ስክንድስ፣ አንጋረ ፈላስፋ፣ ፈሳልጎስ ሲጠቀሱ፣ ሀገር በቀል የፍልስፍና ድርሰቶች ውስጥ ደግሞ ሀተታ ዘርዓያዕቆብና ሀተታ ወልደ ሕይወት ቀዳሚውን ስፍራ ይዛሉ። የኢትዮጵያ ፍልስፍና ሶስት ዋና ዋና መገለጫዎች ወይም ደግሞ ባህሪያት እንዳሉት ሳሙኤል ነግሮናል። ስለዚህ የመጀመሪያው የተጻፈ ፍልስፍና እንዳለ ይነግሩናል። ይሄ የተጻፈ ፍልስፍና ደግሞ በዘርዓያዕቆብና በወልደ ሕይወት ሀተታዎች ውስጥ እንዳለ ይነግሩናል። ሁለተኛ ላይ ደግሞ ከሌሎች ማህበረሰቦች የመጣ የፍልስፍና አስተምህሮ ከግሪክ፣ ከአረብና ከተለያዩ ዓለሞች የመጣ ነገር ግን ወደ ኢትዮጵያ በሚመጣበት ጊዜ የኛ ስላደረግነው የተፈጥሮ ባህሪው እና ታሪኩ ራሱ የዳበረበት መንገድ ኢትዮጵያዊ ይዘት ስለተሰጠው የኢትዮጵያ ፍልስፍና ነው ብሎ ይከራከራል። በቅኔ መጽሐፍት ውስጥ ወይም ቅኔ ሲዘረፍ ብታይ፣ በዜማ በዘፈን ሊሆን ይችላል፣ ሙሾ ውስጥ ሊሆን ይችላል፣ ስነ ቃላችን ውስጥ ተረታችን ውስጥ ሊሆን ይችላል። እንደዚህ በስነ ቃሎቻችን እያንዳንዳቸው ነገር ላይ እኔ እንደማስበው ፍልስፍና አለ። ብዙ የፍልስፍና እውቀቶች ኢትዮጵያ ውስጥ እንደነበሩ እንዳሉም፣ እንደውም ሌሎች ጥቁር ህዝቦች እኮ አሁን ለምሳሌ ኢትዮጵያኒዝምን ብታይ በሱ ላይ ብዙ ስለጻፍኩ ነው። ኦኬ፣ አንድ ፍልስፍና ነው ኢትዮጵያን መሰረት አድርጎ በዓለም ላይ ለጥቁር ህዝቦች ትግል አስተዋጽኦ ያደረገ እንደ አንድ ፍልስፍና ነው የምንወስደው። ዘርዓያዕቆብ በ17ኛው ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት የነበረ ሲሆን ውልደቱና እድገቱ እንዲሁም የፍልስፍና ስራዎቹ እስከ ዛሬም በውዝግብ የታጀቡ ናቸው። ሀተታ ዘርዓያዕቆብ አክሱማዊ፣ ወልደ ሕይወት እንፍራንሳዊ። በአካዳሚክ ብዙ የተባለለትን የፕሮፌሰር ክላውድ ሴሚነርን ይዤ ከዛ ደግሞ ፕሮፌሰር ጌታቸው ኃይሌ የጻፉትን ሀተታን ይዤ ሌሎች ደግሞ እንደነ ዶክተር አባ ዳንኤል ወርቁ አይነት ደግሞ ፒኤችዲያቸውን በዘርዓያዕቆብ ኢቲክስ ላይ የሰሩትን እንዲሁም ደግሞ በካናዳ ዩኒቨርሲቲ ደግሞ ያሉትን ተመራማሪዎች እነሱን ዋቢ በማድረግ ዘርዓያዕቆብ የሚባል ሰው አለ ብዬ ነው የምነሳው ማለት ነው። በአጼ ሱስንዮስ ዘመን መጀመሪያ ላይ ከአክሱም ተነስቶ አስተምህሮቱን እያስተማረ እንዳለ በቀን ከቀን ህይወቱ ውስጥ ከተለያዩ ግለሰቦች ጋር ክርክር ውስጥ ይገባል። ስለዚህ የዘርዓያዕቆብ ሀሳብ የዳበረበት ቦታ ምን አይነት ቦታ ነው? በቀን ከቀን ህይወት ውስጥ ከተለያዩ ሃይማኖት አስተማሪዎችና ካስተምህሩት ከተለያዩ ሀሳቦች ጋር የሀሳብ ግጭት የሚያደርግበት ነው። ስለዚህ ይህንን ክርክር በሚያደርግበት ጊዜ የሁሉም እምነት ተከታዮች እዛ መጽሐፍ ላይ እንደሚነግረን እሱን የአንድ እምነት ተከታይ አድርገው ነበር የሚያስቡት። ስለዚህ ከእስልምና እምነት ተከታዮች ጋር፣ ከካቶሊክ እምነት ተከታዮች ጋር፣ ከኮፕቲክ የግብጽ ክርስትና ኦርቶዶክስ እምነት ተከታዮች ጋር ክርክርን ያደርግ ነበር። የተለያዩ አይነት ክሶች ይቀርቡበታል። ከዛ በኋላ ይሰደዳል። ከተሰደደ በኋላ ወደ ጎንደር ነው የሚሄደው። ከሄደ በኋላ አንድ ዋሻ ውስጥ ሆኖ እዛ ላይ ሆኖ ሀሳቦችን እንደጻፈ፣ ነገር ግን ሀሳቡን ራሱ በኋላ ላይ ያካፈለው በተማሪው በወልደ ሕይወት ውትወታ እንደሆነ እና ይደርስብኛል ብሎ ባሰበው አደጋ ምክንያት ሀሳቡን ራሱ ማካፈል ፈልጎ እንዳልነበረ ያው እዛ መጽሐፉ ላይ እናያለን። የቅኝ ግዛት ከመጣ ጀምሮ አውሮፓውያን የሚያስቡት የነበረው ምንድነው? በስልጣኔ እኛንን የበለጥን፣ በፍልስፍና እኛንን የበለጥን፣ በሳይንስና በቴክኖሎጂ እኛንን ያደግንና እንቅስቃሴ ሁላ የሚጀምረው ከአውሮፓ ነው ብሎ ያስባሉ። ሶ ይህንን ሰው በ16ኛው መቶ ክፍለ ዘመን በኢትዮጵያ ውስጥ እንደዚህ አይነት ሀሳብ የነበረው ከተባለ ያ እነሱ የሚያቀርቡት ፕሮጀክት ሊበላሽ ይችላል። ምክንያቱም አውሮፓ ናት ግለሰባዊ እንቅስቃሴ፣ ግለሰባዊ ጽሁፍ፣ ግለሰባዊ ትንተና፣ ያውም ፍልስፍና ደግሞ ተነጋግረናል ጥበብን የማፍቀር እውነትን የማግኘት ስለሆነ አፍሪካ ውስጥ እውነትን ለማግኘት የሚሞክሩ ግለሰቦች ነበሩ። አንድ ጥሩ ማሳያ ዘርዓያዕቆብ፣ አንድ ጥሩ ማሳያ ደግሞ የእሱ ደቀ መዝሙር የነበረ ወልደ ሕይወት ስንል አጠያያቂ ይሆናል። ዘርዓያዕቆብ በሁለት ዘጎች ተወጥሮ በልቦናዊ እውነትና በሃይማኖታዊ ሕግጋት ከራሱ ጋር
ግብ ግብ ይገጥማል። ምልልሶችን ያነሳል። መደምደሚያዎችንም ይሰጣል። በነበረበት የዘመን አውድ ውስጥ ሃይማኖታዊ፣ ማህበራዊ፣ ፖለቲካዊና ስነ ምግባራዊ አስተሳሰቦችን በአመክንዮ ይመረምራል። ዘር ያቆብ በአጠቃላይ ካየነው የሚመረምር የሚጠይቅ ሰው ነው ማለት ነው። ስለዚህ ምክንያት በጣም ጠቃሚ ነገር ነው። ያልተመረመረ ያልተፈተሸ ነገር አይጠቅምም። ወደ መለኮት እንኳን የሚያደርሰን ምክንያት ነው። ምክንያትን እንደ ብርሃን ነው የሚያወሱ፣ እንደ ሻማ። ኦኬ አልቲሜትሊ እግዚአብሔር ጋር መድረስ ከሆነ ምክንያቱም እውነት እግዚአብሔር ነው ብሎ ነው የሚያምነው እሱ። እውነት ፈጣሪ ነው ብሎ ነው የሚያምነው። እውነት ከዚህ ከሚታየው ከሚዳሰሰው ዓለም ትራንስሴንድ ያደርጋል የሚል እምነት አለው። እዛ ላይ መድረስ የሚቻለው በምንድን ነው ተብሎ ሲጠየቅ የምክንያት ብርሃን ሲበራልሽ ነው። የሚያነሳቸው ቤዚክ ጥያቄዎች አሉ። ቅዱሳት መጽሐፍቱን ሁሉ ኳስቺን ያደርጋል ማለት ነው። ቅዱሳት መጽሐፍቱን ይጠይቃል። አስደናቂ ነው። በዚህ በ21ኛው ክፍለ ዘመን እንኳን ቅዱሳት መጽሐፍቱን የሚጠይቁ ሰዎችን አታገኝም ማለት ነው። የሃይማኖት ሰዎች እንኳን ሆነው ተምረዋል ብለሽ እንኳን የምታሰቢያቸውን ሰዎች ፈጣሪ አለ የለም የሚለውን እንኳን አያነሱም ማለት ነው። ዝም ብለው ነው የሚከተሉት። እና ዘር ያዕቆብ ግን ኳስቺን ያደርጋል ማለት የሰዎችን ክፋት ሲመለከት እግዚአብሔር ከፈጠራቸው እና እግዚአብሔር ፈጣሪም ነው ጠባቂም ነው ብሎ ነው የሚያምነው። በነገራችን ላይ ይሄንን ዓለም የፈጠረውም የሚጠብቀውም እሱ ነው ብሎ ነው የሚያምነው። እና ያ አምላክ ካለ እና ሰዎች ደግሞ በመልኩና በአምሳሉ ከተፈጠሩ ይሄ ሁሉ ክፋት ከየት መጣ የሚል ጥያቄ ይጠይቃል ማለት ነው። የሰው ልጅ ሁላ ሊዋሸን እንደሚችል ይናገራል። All men are liars የሚል እንትን አለውና ይዋሹናል አይደለም፣ የመዋሸት አቅም አላቸው። ሶ ከዚህ ከመዋሸት የሰው ልጅ አቅም ልናመልጥ የምንችለው ሁላችንም ምክንያታዊ ሆነን ስንቆይ ነው። አሁን የሰው ልጅ ሁላ የሚለው ሳቢው ማንንም አይመርም። እናቴ ልትዋሽ ትችላለች። ኦኬ ጓደኛዬ ሊዋሸኝ ይችላል። አስተማሪ ሊዋሸኝ ይችላል። መሪ ሊዋሸኝ ይችላል። ኦኬ ዶክተር ሊዋሸኝ ይችላል። ስለዚህ ይሄን መመርመር ካለብኝ በምክንያታዊነት ነው ልመረምረው የምችለው። ህገ ልቦናዬ ምክንያት ላይ መድረስ መቻል አለበት ይነግረኛል ነው። ምክንያቱም የተፈጠርኩት በዚህ በምክንያታዊ እሳቤ ውስጥ ነው። እኔ ለምሳሌ በምርምሬ ላይ ዘር ያዕቆብን ሳየው በሁለት መንገድ ነው ያልኩ ያየሁት፣ ምክንያታዊነትና ኤቲክስ። አንደኛ ምንድነው ሁሉ ነገር ላይ ክሪቲክስ ለክሪቲካል ኢንቨስቲጌሽን ነው የሚያወራ። ምክንያት ይሄ ምክንያታዊ ሆኖ ስለ እግዚአብሔር መኖር ኦኬ ስለ ራሱ መፈጠር፣ ስለ እውነት፣ ስለ ሰው ባህሪ፣ ስለ እነዚህ ነገሮች ሁሉ ያወራል። ስለ ሰው እኩልነት ኦኬ ስለ አምላክ ሕግና ስለ ሰው ሕግ፣ እነዚህን ነገሮች በጥልቀት በምክንያት ላይ በመመርኮዝ ስለነዚህ ነገሮች ለማወቅ ነው በጣም ጥረት ሲያደርግ የነበረው። አብዛኞቹ ሼር የሚያደርጓቸው ኮመንሊ የሚጋሯቸው የሆኑ የምክንያታዊነት መመዘኛዎች አንደኛው ለሰው ልጅ የሚሰጠው ግሬተር ጉድ ምንድን ነው? ለሰው ልጅ እንግዲህ ባዮሎጂካል ቢንግ ነው፣ ወይም የህያው የሆነ ምድር ላይ የሚራመድ የሆነ ፍጥረት ነው። በጣት ሴም ታይም ደግሞ መንፈስ ያለው ምድራዊ ብቻም ፊዚካል ብቻም ሳይሆን ሜታፊዚካል ትስስር ያለው ከፈጣሪ ጋር ሰማያዊ የሆነ ትስስር ያለው የሆነ ፍጥረት ነው እና ለነዚህ ሁለት አስፔክት ወይም እነዚህ ዶሜኖች የሚሰጠው ቫልዩ ምንድን ነው ከሚል መነሻነት ምክንያታዊነትን ልንመዝነው እንችላለን ማለት ነው። ፍልስፍና በራስ ብርሃን እውነትን መፈለግ ነው ይባላል። ለዚህም ይመስላል ዘር ያዕቆብ ከሚነሳበት ቅራኔዎች ከአክሱም በመሸሽ በእንፍራንስ ዋሻ ውስጥ ለሁለት ዓመታት በመቆየት ድርሳኑን ከትቦ ያኖረው። ዘር ያዕቆብ የፍልስፍና መነሻው ከሚያዩና ከሚሰማው በመነሳት መጠየቅ ይጀምራል። በጸሎትም እየተጋ ጥያቄውን ይቀጥላል። ሃይማኖቱን በጥልቀት ይመረምራል። የፈጣሪ የተፈጥሮና የልቦና ትስስር የእርሱ የፍልስፍና ፈርጆች ናቸው። ሕገ ልቦና በሚለው መርህ ላይ ተመርኩዞ በምክንያት ላይ በተሰጠን በተፈጥሮ በተሰጠን ምክንያት ላይ ተመርኩዘን እውነትን መመርመር አለብን። እስከዛሬ የተሰጠን አስተምህሮ ትክክል አይደለም። ስለዚህ ዓለም ላይ በተለያዩ ሃይማኖት አስተምህሮችና በተለያዩ ሃይማኖት ተከታዮች መካከል ግጭት ያለው ያንን የሃይማኖት እውነታ አንድ የተረጎምንበት መንገድ፣ ሁለተኛ ላይ ደግሞ ሰዎች ራስ ወዳድ ስለሆኑ
ያንን ሃይማኖት አስተምህሮ አጣሞ ለራሳቸው ጥቅም ለመዋል ስለሞከሩ ነው ይላል። እግዚአብሔር አለ ወይ? ሜታፊዚካል ኳስቸን ነው። አየሽ፣ እኔ አለሁ ወይ? ሜታፊዚካል ጥያቄ ነው የሚጠይቀው ማለት ነው። አቃለሁ ወይ ሲል ኢፒስቴሞሎጂካል ይሆናል። እግዚአብሔር መኖሩን አቃለሁ ወይስ አላቅም ሲል ኢፒስቴሞሎጂካል ጥያቄ። ልክ እንደ ኤርስቶትል አልቲሜት ሪያሊቲ፣ ዲቫይን ሪያሊቲ እንደሱ፣ በተለይ ፊሎሶፊ ኦፍ ሪሊጅን ዋናው ማጠንጠኛው እንደዚህ አይነት ሜታፊዚካል ጥያቄዎች ናቸው። እና ዘርዓ ያዕቆብ ሜታፊዚካል ጥያቄ ነው የሚጠይቀው። ልክ ነው። በሃይማኖት መካከል ያለውን ኮኤግዚስተንስ የፈጠረ ነው የሚመስለኝ። ምንድን ነው ስለ ሃይማኖት እዛ ጋ የሚናገረው ነገር? ለምሳሌ ይህ ሃይማኖት የኔ ትክክል ነው ይላል፣ ያ ሃይማኖት የኔ ትክክል ነው ይላል፣ የኢትዮጵያን ምሁራን ደግሞ የኔ ትክክል ነው ይላል፣ ፈረንጆች የኔ ትክክል ናቸው ይላሉ። ኦኬ፣ አንዱ አንዱን የእግዚአብሔር ጠላት ያደርገዋል። ግን እነዚህ ሰዎች ሁሉ በፊት ከሰሙት ነገር ተነስተው ነው ይሄን እምነት የያዙት። ትክክለኛ እምነት እንዲኖረን ግን ጥልቅ የሆነ ምርምር ያስፈልገናል ብሎ ነው ያለው። በሜታፊዚካል ሴንስ ኦፍ ሰርቺንግ ትሩዝ ግን እውነት አንድ ነው ሊሆን የሚችለው። ለዛ ነው የኔ ስንል የነበረው። እነ ዘርዓ ያዕቆብ ምን ያደርጉታል? መሐመዲያኑም የኔ ይላል፣ ኮፕቲኩም የኔ ይላል፣ ፎሬነሩም የኔ ይላል፣ ሙስሊሙም የኔ ይላል፣ ኦርቶዶክስም የኔ ይላል፣ ፈረንጁም የኔ ይላል። እኔ የማመልከው ግን የእነሱ ሁላ ፈጣሪ ነው ይላል። ስለዚህ ዩኒቨርሳል መሆናችንን ምዕራባውያን ዓለምን የሚያዩበት መንገድ ሬኔ ዴካርት ከሚባለው የፈረንሳዊ ፈላስፋ አስተሳሰብ ጀምሮ ነገሮችን በሁለት ከፋፍለው እንደሚያዩ ነግሩናል። በአንድ በኩል ማሰብ የሚችል ነገር አለ፣ የሰው ልጅ አለ። በሌላ በኩል ደግሞ የማሰብ ተፈጥሮ የሌለው እና ቁስ አካላዊ የሆነ ተፈጥሮ አለ፣ ሌላኛው የዓለማችን ክፍል ማለት ነው። ስለዚህ ምዕራባውያን ከዴካርት ጀምሮ በዋናነት ዓለምን በሚያስብና በማያስብ በማይንድና በቦዲ መካከል ከፋፍለው ያሉ። ስለዚህ ክላውድ ሰምነር እነ ቴዎድሮስ ኪሮስ እዚህ ላይ መጥተው የሚነግሩ ነገር ምንድን ነው? ዘርዓ ያዕቆብ ህገ ልቡ ነው የሚባል አንድ አዲስ ሀሳብን እንዳመጣ፣ ለምሳሌ መጸለይ ማለት ራሳችንን አሳልፈን ለፈጣሪ መስጠት ብቻ እንዳልሆነ፣ በምንጸልይበት ጊዜ ሜዲቴት እንደምናደርግ ውስጡ ምክንያታዊ የሆነ ይዘት እንዳለ፣ ከዛ በተጨማሪም ደግሞ የሰው ልጅ የማሰብ ችሎታ የሚገኘው አእምሮ ውስጥ ሳይሆን ልብ ውስጥ እንደሆነ ይነግሩናል። መጀመሪያ ስለ ራሱ መኖሩን ያውቃል። ለምሳሌ አሁን ዴካርትን ብንወስድ እሱ ስለ ራሱ መኖርም ነበር የሚጠራጠር የነበረው። ዘርዓ ያዕቆብ ግን ስለ ራሱ መኖር ያውቅ ነበረ፣ ግን እሱ ከየት እንደመጣ ነው ይገርመው የነበረው። ማን ጆሮ ሰጠው፣ ማን አይን ሰጠው የሚለው ላይ በጣም ጥልቅ የሆነ ፍተሻ ካደረገ በኋላ ነው ስለ እግዚአብሔር መኖርን የተገነዘበው። እሱ ጋር ግን ምንድነው ለማድረግ እየሞከረ ያለው? ከእምነት ባለፈ ከልምድ ባለፈ ያ አካል አለ ወይ? ከፈጣሪ ጋር ግንኙነት አለ ወይ? ጆሮዬን ፈጥሮልኛል ችግር ባጋጠመኝ ሰዓት ወይ ደግሞ ደስታዬን መግለጥ በፈለግኩ ሰዓት ያ የፈጠረኝ አካል ያዳምጠኛል ወይ? እስኪ ቴስት ላድርገው። የጸሎት ቃላቶች ስታወጪ ዝም ብሎ ልምድ ከሆነ ልምድሽን ፈጽመሽ ትመጫለሽ ነው። ዘርዓ ያዕቆብ ግን ምን እርግጠኛ መሆን ችሏል? ጆሮ የፈጠረው አምላክ ማዳመጥ እንደሚችል እርግጠኛ ነው። ስለዚህ አሁን እምነቱ ያድጋል። በዘመናት መካከል እንደ ብልጭታ የሚከሰቱ የአብርሆት ሳቢዎች ሲበሩም ሲከስሙም ኖረዋል። የዘርዓ ያዕቆብ ሀተታም በዘመኑ ትልቅ የባህል አብዮት የጫረ እንደነበር እንረዳለን። ስለ ሰው ልጅ እኩልነት ያነሳል። ሰዎች በፈጣሪ ዘንድ እኩል ናቸው፣ አንዱን ለሞት አንዱን ለሕይወት አንዱን ለምሕረት አልፈጠረምና፣ ይህንንም ልቦናችን ይነግረናል ይለናል። ስለ ትምህርት፣ ስለ ስራ፣ ስለ ጋብቻ፣ ስለ ጾታ ወዘተ ከተጓዝንበት ልማዳዊ አካሄድ ይልቅ ቆም ብለን ልንፈትሻቸው እንደሚገባም ይነግራል። የማህበረሰባዊ ፍትህ ጥያቄ በሀተታዎቹ ሲዳብር እናያለን። ስለዚህ ከነበረው አስተሳሰብ ጋር በመቃረን ለምሳሌ ዘርዓ ያዕቆብ እና ወልደ ሕይወት ምን ይነግሩናል? ሰዎች ሁሉ በተፈጥሮ በፈጣሪ አምሳል እንደተፈጠሩ፣ የማሰብ ችሎታ እንደተሰጣቸው፣ እኩል እንደሆኑ፣ ዓለም ላይ ያለው
ኢንኢኳሊቲ ደግሞ በተፈጥሮ የተሰጠ ሳይሆን ሰዎች ስግብግብ ስለሆኑና ራሳቸው ሰው ወዳድ ስለሆኑ እነሱ የፈጠሩት እንደሆነ ይነግሩናል። ስለዚህ ለምሳሌ በሴቶችና በወንዶች መካከል ስላለው እኩልነት፣ ስለ ማህበረሰባዊ መቻቻል፣ ባርነት መጥፎ እንደሆነ፣ አንድ ሃይማኖት ከሌላው ሃይማኖት እንደማይበልጥ፣ ሁሉም ሰዎች እኩል የሆነ ክብር እንዳላቸው፣ ማንነት እንዳላቸው እነዚህን አስተሳሰቦች አዳብሯል። ሰው ሁሉ ወንድ ሴት ሳይል ሰው ሁሉ እኩል ነው። ግን ምን ሰጥቶታል እግዚአብሔር ለሰው? ምርጫው የሰው እንደሆነ እንትን ብሎታል። ክፉንም ደጉንም መምረጥ የማን ነው? የዛ የሰውየው ራሱ ነው ነው የሚለው። ጾታሽ አይደለም፣ የስራ ሁኔታሽ አይደለም፣ ማግኘት ማጣትሽ አይደለም፣ በእድሜ ማነስሽ አይደለም፣ ሰው አጅቦሻል ወይስ አላጀበሽም አይደለም፣ ኒሻንና ኮከብ ደርድረሻል አልደረደርሽም ምናምን አይደለም፣ የባንክ አካውንት አለሽ የለሽም አይደለም፣ ቆንጆ ነሽ ወይስ ቆንጆ አይደለሽም፣ ከማን ጋር ነሽ ሳይሆን ማነሽ የሚለውን ነገር የመለሰ ይመስለኛል። እና ኢኳሊቲን እዛ ጋ ማህበራዊ ፍትህንም እዛ ጋ ትመለከችበታለሽ። የፍልስፍናውን ህይወት አይተሽ የሚለውን ነገር ለመተቸት ስትሞክሪ እጻጻለው እንላለን፣ ፈላሲ ነው እንላለን፣ አዶሚኒየም ነው። ሰውየውን ማንነቱን ከመተቸት ይልቅ ሀሳቡን ነው መተቸት ያለብን የሚል ሀሳብ ይቀርባል። ዘርዓያዕቆብ ጋር በጣም የተሳካ ሆኖ የምናገኘው ምንድን ነው? ንግግሩና ኑሮው ተጣጥሟል። ይሄ ደግሞ ምናልባት ጥበብን የምንተረጉምበት መንገድ እጅግ ወሳኝ ነው ብዬ አስባለሁ። ከሃይማኖታዊ ትርጉሞች ጋርም ሊያያዝ ይችላል። ጥበብ ከእውቀት የሚለይበት መንገድ ጥበብ ተግባራዊ ነው። ጥበብ ሁል ጊዜ ጠቃሚ ነው። ጥበብ እውቀት ነው፣ እውቀቱ ጠቃሚ ነው፣ ተግባራዊም ነው። ዘርዓያዕቆብ ያንን ነው ያመነበትን ተናግሮ ያመነበትን ጽፏል። መጽሐፍ ብቻ አይደለም ኖሮታል። ሳያገቡ ከመኖር አግብቶ መኖር በጣም ጠቀሜታ እንዳለው ነው እንትን የሚለው። ስናገባ ደግሞ አንድ ሰው ብቻ ማግባት እንዳለብን ይነግረናል። ይሄ እኮ ሞደርን የሆነ አስተሳሰብ ነው አይደል እንዴ? ጥሮ ግሮ ማደርን በከፍተኛ ደረጃ ነው እሱ የሚደግፈው። መጀመሪያ ጊዜ እንደውም በደንብ አድርጎ እግዚአብሔርን ያመሰገነው መቼ ነው? ከዋሻ ወጥቶ ሀብቱ የሚባል ሀብታም ቤት ሲገባ ምን ነበር ሀብቱን የጠየቀው? ለዘመዶቹ ደብዳቤ ሊጽፍ ወረቀት ጠየቀው። ሀብቱ ተገርሞ መጻፍ ትችላለህ እንዴ አለው። አዎ መጻፍ እችላለሁ አለ ዘርዓያዕቆብ። እንደዛማ ከሆነ እንግዲህ ዳዊትን ትገለብጥልኛለህ፣ ልጄንም ታስተምርልኛለህ፣ እንደዚህ እንደዚህ አለ። ግን እነዚህን ሁሉ ሲያደርግ በምንድን ነው እየከፈለው ነበር የሚያሰራው ሀብቱ? አሁን እየተከፈለው መኖር ሲጀምር ምንድን ነው ያሰበው? በራሱ በላቡ ኦኬ መኖር እንደጀመረ አሰበ። ይሄ ማለት ምንድነው? ለዘርዓያዕቆብ ለስራ የነበረውን ክብር ሰው ለምኖ ከሚያደር ሰርቶ ማደር እንዳለበት አንድ ጥልቅ የሆነ ጭብጥ አስይዞናል ማለት ነው። በሰውኛ ልኬት፣ በማህበረሰባዊ ልኬት በዛን ጊዜ ካየነው ከሱ አነስ የምትል ክላስ ላይ ያለች ሴት ለማግባት ችሏል። እሱ የሚገባው ነገር ሰውነት ስለሆነ ያ ትርጉም አይሰጥም። ምናልባት ሴትነትና ወንድነትም ፈጣሪ ከፈጠረው ልዩነት ሌላ የሚገባው አይመስለኝ። የበላይነት የበታችነት የሚል ትርጉም አይሰጠውም። ለሱ ልዩነቱ አለ፣ ግን ልዩነቱ የአንድነት መዋቅር ነው እንጂ የበላይነትና የበታችነት ማሳያ ነው ብሎ አያምንም። የማህበረሰባዊ ፍትህ መሰረት ግለሰቦች ምክንያታዊ የሚሆኑበትና ሁሉም በእኩልነት መኖር የሚችሉበት ስርዓት እንደሆነ ይነግረናል። የወልደ ሕይወትን ሀሳብ ደግሞ ከዘርዓያዕቆብ ጋር በምናነጻጽርበት ጊዜ ሁለት ለየት ያሉ ነገሮች አሉት። መጀመሪያ ላይ የሰው ልጅ የማሰብ ችሎታ በነፍስ ውስጥ ነው የሚገኘው የሚል አንድ አስተምህሮት ያዳብራል። ሁለተኛ ላይ ደግሞ ማህበረሰብ ውስጥ ፍትህ ሊኖር የሚችለው በስራ ነው፣ በስራ ነው ራሳችንን መለወጥ የምንችለው የሚለውን አስተሳሰብ ወልደ ሕይወት ሲያዳብር እናያለን ማለት ነው። የማህበራዊ ሳይንስ አስተምሮ እንደሚያስረዳው ብዝሃነት የሃይማኖት፣ የባህል፣ የአስተሳሰብ ልዩነቶችን ያቀፈ የጋራ ዓላማና እሴት ያላቸው ሰዎች ስብስብ ነው። ብዝሃነትን ማስተናገድ የማይችል ማህበረሰብ
የሰላምና የእድገት እንቅፋት ነው። ብዝሃነትን በተመለከተ ዘርዓ ያዕቆብ በእይታዎቹ ምክንያታዊነትና የባህል አስተሳሰባችን ላይ ማዳበር እንደሚገባንም በእይታዎቹ ያስረዳል። ከዘርዓ ያዕቆብ ብዙ ነገር እንማራለን። ለሀሳብ ክፍት መሆን ይሄ ብቻ ነው ልክ አይደለም ያለው፣ ይሄ ብቻ ነው ልክ አይደለም ያለው፣ እኔ ያልኩት ብቻ ነው ልክ አይደለም ያለው። አይሽ እንድምታ የሚባል እኮ አተረጓጎም አለ፣ ጆናታን ኤድዋርድ እንደተናገረው ማለት ነው። ስለዚህ በባህል እንለያያለን፣ በሃይማኖት እንለያያለን፣ በፖለቲካ አስተሳሰብ እንለያያለን፣ በአስተሳሰቦቻችን እንለያያለን፣ በምናምናቸው ነገሮች እንለያያለን። ስለዚህ ያ ተለያየን ማለት ግን አብረን አንድ ቤት ውስጥ አንኖርም ማለት አይደለም። አንድ ቤት ውስጥ ያሉ ቤተሰቡን ብትመለከቺ እና ኢትዮጵያን እንደ ቤተሰብ ብመለከታል ልክ እንደዛ ነው። አየሽ፣ የጾታ ልዩነት አለ፣ የሃይማኖት ልዩነት አለ፣ የቁመት ልዩነት አለ፣ የትምህርት ደረጃ ልዩነት አለ፣ የገቢ ደረጃ ልዩነት አላቸው፣ የምኞቶቻቸው ይለያያሉ፣ አለባበሶቻቸው ይለያያሉ፣ ግን አንድ ቤተሰብ ናቸው። ተከባብረው ነው የሚኖሩት፣ ተዋደው ነው የሚኖሩት፣ ተፈቃቅረው ተነፋፍቀው ነው የሚኖሩት። እና ሀገራችንም እንደዛ ነው መሆን ያለበት። ስለዚህ መሰልጠን በአስተሳሰብ ነው እኛ የሚያስፈልገን። የተለያዩ ፖለቲካዊ አስተሳሰቦች አሉ። ይህም ፖለቲካዊ አስተሳሰቦች እንዴት ነው ማየት ያለብን የሚለውን አንድ ሰው በጣም ተናጋሪ ስለሆነ አይደለም። ኦኬ፣ አንድ አስተሳሰብ ደግሞ በጣም ጎልቶ ስለወጣም አይደለም። ኦኬ፣ እኛ እንደ ግል እንደ ራሳችን እነዚህን አስተሳሰቦች በጥልቀት መፈተሽ ክሪቲካል ኢንቨስቲጌሽን የምንለው ማለት ነው። በጣም ጥልቅ በሆነ ሁኔታ እነዚህን ነገሮች በመፈተሽ በማንበብ ነው የራሳችን እውነት ላይ መድረስ ያለብን እንጂ እንደ ተነገረን ሆነን በሁሉም ነገር ላይ በጭፍን በሆነ አመለካከት መጓዝ የለብንም። አብርሆት ኢንላይትመንት የተጫኑብንን ጫና ማስወገድ ነበር። ዛሬ ትልቁ ጫና ያለው እዛ የሆኑ አካላቶቻችንን አንግሰን ነው የምንገባው። የወከሉንን ህዝቦች ወክለውናል የምንላቸውን እንኳን በትክክል ድምጻቸውን ለማሰማት ችግራቸውን እንኳን መረዳት የማንችልበት። ዘርዓ ያዕቆብ ይረዳ፣ የሴቶችን ችግር ይረዳ ነበር። ምን ያክል ተጽዕኖ እንደሚደርስባቸው በማህበረሰቡ ይረዳ፣ ያንንም በእውነተኛ መልኩ በምክንያታዊነት ያቀርብ ነበር። እኛ ሲከፋንም በስሜት ነው፣ ስንደሰትም በስሜት ነው፣ በጭፍን ነው የምንወስነው። ስለዚህ እዚህ አካባቢ ፖለቲካ አካባቢ ያሉትን እሳቤዎች ስንፈትሽ ትልቁ ሀገር የሚታይበት ስለሆነ ነው ወደ ታች መውረድ እንችላለን። ትምህርት ቤቶቻችንን እንምጣ። ከትንንሽ አንስቶ እስከ ዩኒቨርሲቲዎቻችን ድረስ ልጆቻችን አድጎ አድጎ የሚመጡበት ስርዓት ያደጉበትን እሳቤ የሚተቹ ናቸው ወይ? የሚጠይቁ ናቸው ወይ? አስተማሪዎቻቸውን የሚሞግቱ ናቸው ወይ? ቢሞገቱስ ምን አይነት መልስ ይሰጣሉ? ይህ ለቤተሰብ የሚሰራ ምክንያታዊ የሆኑ እርምጃዎች እንደ ግለሰብ ወይም እንደ ማህበረሰብ ከተወሰደ የአንድን ሀገር ፖለቲካል ኢኮኖሚ ጠንካራ በማድረግ ረገድ ትልቅ ሚና ይጫወታል። በኢትዮጵያዊ ፍልስፍና ለብዝሃነትና ለአስተሳሰብ ልህቀት ግብዓት የሚሆኑ ሀሳቦችን ማግኘት እንችላለን። ሁሉን አሳታፊ ስልጡን ማህበረሰብ በየዕለት መስተጋብር ውስጥ ዘመን ተሻጋሪ ቁሳዊም ሆነ መንፈሳዊ ብልጽግናን ይጎናጸፋል። ከሀሳብ ጋር መሟገት፣ ለራሳችን ጊዜ መስጠት፣ ራሳችንን መጠየቅ፣ ራሳችንን መሞገት አለመድ፣ ከቤተሰቦቻችን ጋር መወያየት፣ ቤተሰብን ጥያቄ ማንሳት አለመድ። ይህን ያለመድነውን ስርዓት ፓርላማ ስገባ ከመሪው ጋር እንዴት ነው የማወራው? ከአፈ ጉባኤው ጋር እንዴት ነው የምነጋገረው? ከቤተሰብ ጋር ማውራት ያልቻልኩ ሰው በቡድን ካልተደራጁ በስተቀር ትርጉሙ አይገባኝም እስከምትደርስ ጌርሽ እስቲል የምትፈልጊው ማህበራዊ ትስስር ነው እንጂ እውነትን በራሴ መፈለግ ከዛ በግለሰብ ደረጃ የመጣመርን ነገር አታረጊም ማለት ነው። ስለዚህ እነዚህ ነገሮች ስታያቸው ለፖለቲካውም፣ ለኢኮኖሚም፣ ለሁሉም የሰው ልጅ ድርጊቶች ፍልስፍና መሰረት ነው። ፍልስፍና ደግሞ በተፈጥሮ ዋናው አላማው ምንድን ነው? ሰዎች እንዲያስቡ፣ ምክንያታዊ እንዲሆኑ፣ ነገሮችን በጥሞና እንዲያስቡ ማስቻል ነው። ስለዚህ ለምሳሌ ከኔሽን ቢልዲንግ ጋር በተገናኘ በታሪካችንም ውስጥ ደግሞ ብዙ ንትርክ ውስጥ እንድንገባ እርስ በርስ ደግሞ እንዳንግባባ ያደረጉን የተለያዩ ነገሮች አሉ። ስለዚህ ፍልስፍና እዚህ ላይ የበለጠ ሊሰጠን የሚችለው ነገር ምንድን ነው? እንድንሰማማ፣ እንድንከባበር፣ ሁላችንም ደግሞ ያለንን የማሰብ የመጠየቅ ችሎታ ተጠቅመን እንደ ማህበረሰብ አንድ ላይ ሆነ እንድንጠይቅ፣ እንድናስብ፣ እንድንመረምር ከዛ በኋላም ደግሞ የማህበረሰባችንን መሰረቶች የበለጠ እንድንጠይቅና እንድንመረምር ያስችለናል። ስለዚህ ፍልስፍና ትልቅ የሆነ ሚና አለው። ዳያሎግ እንዲኖር፣ ሰዎች እርስ በርስ እንዲግባቡና እንዲነጋገሩ፣ ነገሮችን ዝም ብለው ቸኩለው እንዳይቀበሉ እና እንዲመረምሩ ትልቅ የሆነ ሚና ሊኖር ይችላል። ምንም እንኳን ዘሩ ጥሩ ቢሆን
አፈሩ በደንብ ካልለሰለሰና ካልታረሰ ሊበቅል አይችልም ብዬ ነው የማስበው። ስለዚህ አሁንም የምትመለከቱ ጠቅላይ ሚኒስትር አብይ አህመድ ጥሩ የመደመር ሐሳብ አላችሁ። የሚጠቅም ነው በኔ መልከታ፣ የሚያሻገር ነው በኔ መልከታ፣ የሚወጅ ነው በኔ መልከታ፣ ዘመኑን ይዋጃል፣ ጥሩ ዘር ነው ብዬ ነው የማምነው። ጥሩ መሬት ካገኘ ያፈራል የሚል መልከታ አይደለም። መጠየቅ ነውር አይደለም፣ መሞገት ችግር አይደለም። ኦኬ፣ መልሶቻችን ሊለያዩ ይችላሉ። ቅድም አቅርቤልሻለሁ፣ ፓርላማ ዩኒቨርሲቲ ብዬሻለሁ። በዩኒቨርሲቲዎች ውስጥ በአንድ ክላስ ውስጥ የማስተምረው ተማሪ የተለያየ ሀሳብ ቢኖረው ለእኔ ሀብት ነው፣ ደስታ ነው መሆን መቻል ያለበት፣ ፍራቻ መሆን መቻል ያለበት። በፓርላማ ውስጥ የተለያየ ሀሳቦች መምጣታቸው ለሀገር እድል ነው፣ ጥላቻ መሆን መቻል የለበት። አሁን በዘመኑ ራሱ አንዳንድ ሙግቶችን ሳይ በጣም ሰዎች በጣም የሚከፋቸው ነገር እኔ ጦርነት አያምጡ እንጂ የሀሳብ መለያየቱ ችግር የለበትም ባይ ነው። እንደ ሰው ልጅ ምድር ላይ ስንኖር ስርዓት አበጅተን የኢኮኖሚ ስርዓት፣ ፖለቲካዊ ስርዓት እንግዲህ የፖለቲካ ኢኮኖሚ ስርዓቱ እንደየጊዜ ቦታው ሊለዋወጥ ቢችልም እንደ አንድ ህብረተሰብ ስለምንኖር የምንወስናቸው ውሳኔዎች እንደ ሀገር መንግስት የሚወስዳቸው የፖሊሲ አቅጣጫዎች የፎረን ፖሊሲ በሀገር ውስጥ በትምህርት፣ በጤና፣ በድህነት ቅነሳ ላይ የሚወስዳቸው ውሳኔዎች ምንድን ነው የሚሉት አንድ ኤክስፕሬሽን አለ፣ ቲንክ ግሎባሊ ኤንድ አክት ሎካሊ የሚሉት ማለት ነው። ግሎባሊ ማሰብ ማለት እንደ ሰው ልጅ ማሰብ መቻልና እንደ ህብረተሰብ እንደ ሀገር መኖር መቻልና ስለዚህ ከግለሰባዊ ፋይዳው ባሻገር መልካም የሆነ አስተሳሰብ ሀገር ጠንካራ የሆነ የእድገት ትራጀክተሪ ውስጥ እንድትገባ ያደርጋል። ኢንተርናሽናል ሪሌሽንስ በሀገራት መካከል የሚኖሩ ትስስሩ ሁሉ ቀና እንዲሆን ያደርገዋል እና በሁለቱም አስፔክት የምክንያታዊነት ጠቀሜታ በጣም ጉልህ ነው። ፕሮፌሰር ጌታቸው ኃይሌ በምርምር ስራቸው ዘረ ያዕቆብን የሚነግሩትን የሚሰማ ሰፊ ጆሮ የሰማውን የሚመረምር ትልቅ አእምሮ ያለው ሰው ነበረ በማለት ይገልጹታል። እኛም የዘመናችን ማንጸሪያ መስታወቶች ዛሬ ላይ ቆመን ነገን አሻግረን የምናይበት የህሊና አብርሆት የልቦና ውቅራችንን ልንፈትሽ ይገባል።